የተለመደው የአክብሮት ሰላምታችንን የምናቀርበው ከሐመር ሚዲያ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያ ርዕሶቹ። በሰሜን ሸዋ ዞን 6 ወረዳዎች ሁሉን አውዳሚ ተምች ተከሰተ። በጥቁር ገበያ ዶላር ለመመንዘር በተገናኙ ግለሰቦች መካከል የተፈጠረን ጸብ ለመፍታት የተገኙ ፖሊሶች ግለሰቦቹን በቁጥጥር ስር መዋላቸው ተገለጸ። በሰሜን ወሎ ዞን የሚገኙ ከ58,000 በላይ ተፈናቃዮች በረሃብ እየተሰቃዩ ነው። የአፋር ክልል ፖሊስ አባል በመከላከያ መገደሉን ተከትሎ የአዋሽ አርባ መንገድ ተዘጋ። የኦነግ ሸኔ ታጣቂዎች ከአዲስ አበባ 75 ኪሎ ሜትር ርቀት ላይ በምትገኝ ወረዳ አንድ ቀበሌ መቆጣጠራቸው ተገለጸ። ቀዳሚው ዜናችን በሰሜን ሸዋ ዞን 6 ወረዳዎች ሁሉን አውዳሚ ተምች መከሰቱን ይዳስሳል። በሰሜን ሸዋ ዞን በሚገኙ 6 ወረዳዎች ሁሉን አውዳሚ ተምች መከሰቱን የዞኑ ግብርና መምሪያ አስታውቋል። መምሪያው በ7537 ሄክታር መሬት ላይ በተደረገ አሰሳ 5060 ሄክታር የእርሻና 307 ሄክታር የግጦሽ መሬት በሁሉን አውዳሚ ተምች መወረሩ ተገልጿል ያለ ሲሆን 25 ቀበሌዎችን ማዳረሱን ገልጿል። በተለይም የአፍሪካ ተምች በሶስት ወረዳዎች ላይ በወረርሽኝ ደረጃ መከሰቱን ከመምሪያው የተገኘው መረጃ አመልክቷል። በሌላ በኩል በወረርሽኝ ደረጃ የተከሰተባቸውን ጨምሮ በስድስት ወረዳዎችም የአሜሪካ መጤ ተምች በመደበኛ ደረጃ መከሰቱን መምሪያው ማረጋገጡን ገልጿል። በመምሪያው የሰብል ልማት ባለሙያ ተውልኝ ሽባባው በ3353 ሄክታር ላይ የመከላከል ስራ መከናወኑን የገለጹ ሲሆን ለዚህም 3676 ሊትር ኬሚካል ጥቅም ላይ መዋሉን አስረድተዋል። መምሪያው በዋናነት ሁሉን አውዳሚ ተምች በወረርሽኝ ደረጃ በተከሰተባቸው ወረዳዎች ትኩረት ማድረጉን ያነሱት ተውልኝ ክስተቱ በመደበኛ ደረጃ በታየባቸው አካባቢዎች አርሶ አደሩ እንዲከላከል የማድረግ ስራ መከናወኑን አመልክተዋል። ከለት ቅኝት ማድረግና ክስተቱ ከታየም አስቸኳይ የመከላከል ስራው ተጠናክሮ እንዲቀጥልም አሳስበዋል። ተምች በባህሪው በፍጥነት ሁሉን አውዳሚ በመሆኑ በምርት ላይ ተጽዕኖ ሳያሳድር የተቀናጀ የመከላከል ስራ ይጠይቃል ያሉም ሲሆን ለዚህም የግብርና ባለሙያዎች፣ የአስተዳደር አካላትና አርሶ አደሮች በልዩ ትኩረት እንዲከታተሉት ጠይቀዋል። የተምቹ ክስተት ከሚያዝያ 25 2015 ጀምሮ መታየቱም የተነገረ ሲሆን አሁን ላይ በፍጥነት አድማሱን ያሰፋ ስለመሆኑ ተመላክቷል። በዞኑ ከ2009 ጀምሮ የሁሉን አውዳሚ ተምች ክስተት የተለመደ መሆኑን በማንሳት የመከላከል ስራውን ሁሉም አካታች በሆነ መልኩ መጠናከር እንዳለበት ባለሙያው አሳስበዋል። በጥቁር ገበያ ዶላር ለመመንዘር በተገናኙ ሰዎች መካከል ጸብ ተፈጠረ። ከዚያስ ምን ሆነ? ከተከታዩ ዜናችን ዝርዝሩን ያገኙታል። በጥቁር ገበያ ዶላር ለመመንዘር በተገናኙ ግለሰቦች መካከል የተፈጠረን ጸብ ለመፍታት የተገኙ ፖሊሶች ግለሰቦቹን በቁጥጥር ስር መዋላቸው ተገለጸ። አብርሃም ተስፋ ጋብርና እስክንድር ፈለቀ የተባሉ ተጠርጣሪዎች ሰኔ 3 ቀን 2015 ዓ.ም በአራዳ ክፍለ ከተማ ወረዳ 9 ልዩ ቦታው ቱሪስት ሆቴል አካባቢ ዶላር በጥቁር ገበያ ምንዛሪ ሲያደርጉ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። በዜግነት ካናዳዊ የሆነው አብርሃም ተስፋ ጋብር የተባለው ተጠርጣሪ የያዘውን 6000 ዶላር ከእስክንድር ፈለቀ ጋር በጥቁር ገበያ ለመለዋወጥ ተገናኝተው በምንዛሬው ላይ መግባባት ላይ ባለመድረሳቸው ወደ ጸብ ያመራል። የተፈጠረውን ያለመግባባት ለመፍታት የተገኙ የፖሊስ አባላትም ጉዳዩ የወንጀል ድርጊት በመሆኑ ሁለቱንም ተጠርጣሪዎች ከያዙት 6000 ዶላር እና 137,200 የኢትዮጵያ ብር ጋር በቁጥጥር ስር እንዲውሉ ማድረጋቸውን የአዲስ አበባ ፖሊስ ገልጿል። በሰሜን ወሎ ዞን የሚገኙ ከ58,000 በላይ ተፈናቃዮች በረሃብ እየተሰቃዩ ነው ተብለዋል። በአማራ ክልል ሰሜን ወሎ ዞን ከተለያዩ የወለጋ ዞኖች በተለይ ከምስራቅ ወለጋ በብዛት የተፈናቀሉ ሰዎች በአስከፊ ሁኔታ ውስጥ እንደሚገኙ የሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና መምሪያ አስታውቋል። የዞኑ የአደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አለሙ ይመር በሰሜን ወሎ ዞን አጠቃላይ የተፈናቃይ ቁጥር ከ58,600 በላይ መድረሱን ተናግረዋል። ከአጠቃላይ ተፈናቃዮች ውስጥ 18,213 የሚሆኑት በዞኑ ባሉ 9 መጠለያ ጣቢያዎች እንደሚገኙ ጠቅሰው ቀሪዎቹ ደግሞ በተለያዩ አካባቢዎች በህብረተሰቡ ውስጥ ተበትነው እንደሚገኙ አስረድተዋል። የተፈናቃዮቹ ቁጥር ከዕለት ወደ ዕለት እየጨመረ እንደመጣና ይህ ዘገባ እስከተጠናከረበት ሰዓት ብቻ 246 ተፈናቃዮች ወደ መጠለያ ካምፑ እየገቡ እንደሚገኙ ጠቁመዋል። በመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች በብዛት ሴቶች፣ ህፃናትና አረጋውያን መሆናቸውን የጠቆሙት ኃላፊው ተፈናቃዮቹ የምግብ፣ የመድኃኒት፣ የአልባሳትና የመኝታ አገልግሎት እያገኙ እንዳልሆነ ተናግረዋል። በተለይም ሀብሮ ወረዳ ጃራ ቀበሌ በሚገኘው መጠለያ ጣቢያ ውስጥ ከ10,000 በላይ ተፈናቃዮች መኖራቸው ተጠቁመዋል። የጃራ መጠለያ ጣቢያ የተፈናቃዮች ተወካይ ሲሳይ መላኩ ተፈናቃዮቹ ካለፉት 2 ዓመታት ጀምሮ
ከተለያዩ የወለጋ ዞኖች በተለይም ከምስራቅ ወለጋ በተፈጠረው የሰላም ችግር ምክንያት ተፈናቅለው በመጠለያ ካምፑ የሚገኙ ናቸው ሲሉ ተናግረዋል። አክለውም ተፈናቃዮቹ ሐሙስ ሰኔ 8 ቀን 2015 ዓ.ም ያሉበትን አስቸጋሪ ሁኔታ መንግስት እንዲያይላቸውና ድጋፍ እንዲደረግላቸው በዚያውም በካምፑ አካባቢ ሰላማዊ ሰልፍ ማድረጋቸውንና ድምጻቸውን ማሰማታቸውን አስረድተዋል። ሆኖም በአካባቢው የነበሩ የአገር መከላከያ ሰራዊት አባላት ተፈናቃዮቹ በኃይል ወደ መጠለያ ጣቢያቸው እንደመለሷቸው ነው ኃላፊው የገለጹት። ከዚህ ቀደም በተለያዩ አካላት ሲደረግ የነበረው የሰብአዊ ድጋፍ አሁን ላይ ሙሉ በሙሉ በሚባል ደረጃ ከቆመ ከሶስት ወራት በላይ ማስቆጠሩን ጠቅሰዋል። ተፈናቃዮቹ በረሃብና በበሽታ ክፉኛ እየተሰቃዩ መሆኑን ጠቁመው በአስጊ ሁኔታ ላይ ያለውን የተፈናቃዮች ሕይወት ለመታደግ መንግስትና የበጎ አድራጎት ድርጅቶች ድጋፍ እንዲያደርጉ ጠይቀዋል። የአፋር ክልል ፖሊስ አባል በመከላከያ መገደሉን ተከትሎ የአዋሽ አርባ መንገድ መዘጋቱ ተገለጸ። በአፋር ክልል አዋሽ አርባ አሚባራ ወረዳ የአፋር ክልል ፖሊስ አባል በመከላከያ ሰራዊት አባል መገደሉን ተከትሎ በተፈጠረ ግጭት ከመተሃራ ወደ አዋሽ አርባ ወደ ድሬዳዋና ሐረር የሚወስደው ዋና መንገድ መዘጋቱ ተገለጸ። ለመንገዱ መዘጋት ምክንያት የሆነው ሰኔ 9 2015 9 ሰዓት አካባቢ የአፋር ክልል ፖሊስ አባል የነበረ አንድ ግለሰብ በመከላከያ ሰራዊት አባል በጥይት ተመቶ መሞቱን ተከትሎ በተፈጠረ አለመግባባት መሆኑን የአካባቢው ነዋሪዎች ተናግረዋል። የመጨረሻው ዜናችን የኦነግ ሸኔ ታጣቂዎች ከአዲስ አበባ 75 ኪሎ ሜትር ርቀት ላይ በምትገኝ ወረዳ አንድ ቀበሌ መቆጣጠራቸውን ይመለከታል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ኦነግ ሸኔ ተብሎ በአሸባሪነት የተፈረጀው ታጣቂ ቡድን አባላት በኦሮሚያ ክልል ሰሜን ሸዋ ዞን ዋጨሌ ወረዳ አርብ ሰኔ 9 2015 ተኩስ ከፍተው አንድ ቀበሌ ሙሉ በሙሉ መቆጣጠራቸውን ከአካባቢው ነዋሪዎች ለመረዳት ተችሏል። በዚህም ታጣቂዎቹ በወረዳው ስር ካሉ የገጠር ቀበሌዎች አንዷ የሆነችውን ጉምቤቹ ቀበሌ አርብ ዕለት ሙሉ በሙሉ በቁጥጥራቸው ስር ማድረጋቸው የተገለጸ ሲሆን የቀበሌው ነዋሪ በከፍተኛ ስጋት ላይ ናቸው ተብሏል። በዚህም ታጣቂዎች በወረዳው ስር ካሉ የገጠር ቀበሌዎች አንዷ የሆነችውን ጉምቢቹ ቀበሌ አርብ ዕለት ሙሉ በሙሉ በቁጥጥራቸው ስር ማድረጋቸው የተገለጸ ሲሆን የቀበሌው ነዋሪዎችም በከፍተኛ ስጋት ውስጥ ናቸው ተብሏል። በተጨማሪም በዕለቱ ከሌሊቱ 7 ሰዓት ገደማ ከአዲስ አበባ በስተሰሜን 75 ኪሎ ሜትር ርቀት ላይ ከምትገኘው የወረዳው ከተማ ሙከቱሪ በመግባት ሁለት ሰዎችን አፍነው ሲወስዱ አንድ ሰው ደግሞ ከፍተኛ ጉዳት እንደደረሰበት ለማወቅ ተችሏል። በአካባቢው ከ30 ደቂቃ በላይ ከፍተኛ የተኩስ ድምጽ ይሰማ እንደነበር ነዋሪዎች ጨምረው ገልጸዋል። የታጣቂ ቡድን አባላት በአካባቢው በተለይም ከአንድ ዓመት ወዲህ በስፋት እንደሚንቀሳቀሱና በፈለጉት ሰዓት በመምጣት ነዋሪዎችን አፍነው እንደሚወስዱ ነው የተገለጸው። ነዋሪዎቹን በተለያዩ ጊዜያት አፍነው ከወሰዱ በኋላ ከ200,000 እስከ 1 ሚሊዮን ብር ክፈሉ እያሉ እንደሚደራደሩ ነው የተገለጸው። ከአንድ ሳምንት በፊት የወረዳው የባህልና ቱሪዝም ጽሕፈት ቤት ኃላፊ ሌሊት ላይ በታጣቂዎች በመሳሪያ ተመተው መገደላቸው የተጠቀሰ ሲሆን የአካባቢው ነዋሪዎችም ከሚኖሩበት ቀየ በየዕለቱ እንደሚፈናቀሉ ተመላክቷል። በወረዳው የመንግስት የጸጥታ ኃይሎች በስፋት ያሉ ቢሆንም ታጣቂ ቡድኑ በፈለገው ሰዓት እየገባ ሰላማዊ ሰዎችን አፍኖ እንደሚወስድ ነው የተገለጸው። በጉዳዩ ዙሪያ ከዋጨሌ ወረዳ ሰላምና ጸጥታ ጽሕፈት ቤት ምላሽ ለማግኘት የተደረገው ሙከራ ሊሳካ አልቻለም። ውድ የሐመር ሚዲያ ታዳሚያን፣ ለሰዓቱ ያዘጋጀነውን ዜና በዚሁ አጠናቀናል። በተመሳሳይ ጊዜ እስከምንገናኝ ድረስ መልካሙን ሁሉ እንመኛለን።